ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የተከታታዮች በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ የባለፈው ቀጣይ ክፍል የሆነውን ወርድ ላይ ወርድ ኢዲት እንዴት ማድረግ እንችላለን ወይም ወርድ ላይ የጻፍነውን ኢዲት እንዴት ማድረግ እንችላለን እና ኢዲት ከማድረግ ጀምሮ እስከ ፕሪንት እስከ ማድረግ ድረስ ያለውን እናያለን ማለት ነው። በቀጥታ ወደ ማሳየቱ ገባለሁ። ለምሳሌ ይሄ ጽፌ ያዘጋጀሁት ነው። ይሄ ጽሑፍ እንደምንመለከተው ዌል የሆነ ዌል አድጀስትድ አይደለም። ያ ማለት ፕሪንት ለመሆን ትክክለኛ የፎርማቲንግ ሲስተሙን ጠብቆ የተቀመጠ አይደለም ማለት ነው። ስለዚህ እንዴት ማስተካከል እንችላለን የሚለውን በምናይበት ጊዜ ብዙ ጊዜ ሆምን ክሊክ በምናደርግበት ጊዜ እነዚህ ነገሮች ይመጣሉ። እነዚህ የምትመለከቷቸው ማለት ነው። ስለዚህ እነዚህን በመጠቀም ኤዲት የማድረጉን ስራ እንሰራለን ማለት ነው። ይህንን ቶታሊ ሰሌክት በማድረግ ይህ አንድ ፓራግራፍ ነው ብለን ብናስብ ከዚያ በመቀጠል ይሄ ርዕስ አይደለም። ርዕስ ስላልሆነ ፓራግራፍ ነው። ፓራግራፍ ስለሆነ ቦልድ ማድረግ አይጠበቅብንም። ኢታሊክ ማድረግ አይጠበቅብንም። እዚህ ጋር አንደርላይን ማድረግም አይጠበቅብንም። ለምሳሌ እዚህ ጋር ርዕስ ብንሰጠው ፕሮፊቴብል ኦርጋናይዜሽን ብንል ይሄ ርዕስ ነው ብንል ይህንን ለብቻው ሰሌክት እናደርጋለን። ሰሌክት በማድረግ ቦልድ እናደርገዋለን። ቦልድ ከፈለግን ቦልድ እናደርጋለን። ከዚያ አንደርላይንድ እናደርጋለን። እዚች ጋ ብዙ ጊዜ እንግሊዝኛ ጽሁፎች በታይምስ ኒው ሮማን ነው መቀመጥ የሚኖርባቸው። ይችን ክሊክ በማድረግ ያው ፎንት ስታይሉን እንቀይራለን ማለት ነው። ፎንት ሳይዙን ከፈለግን አሁን 13 ላይ ነው ያለው። ይችን ክሊክ በማድረግ እዚች ጋር ያለችውን 14 ማድረግ እንችላለን። ከጽሁፉ አንድ ወይም ሁለት ፎንት ሳይዝ ከፍ ያለ ቢሆን ይመረጣል ማለት ነው። ከዚያ በመቀጠል በቀጥታ ወደ ፓራግራፉ ስንገባ ፓራግራፉን አድጀስት ለማድረግ ከፈለግን ሰሌክት አድርገን እዚች ጋ ያው ጀስቲፊኬሽን የሚባለው ነው። ይህንን ክሊክ ስናደርግ ወደዚህኛው ሳይድ ይሄዳል። ይህንን ክሊክ ስናደርግ ሴንተር ላይ ይሆናል። ይህንን ክሊክ ስናደርግ በራይት ሳይድ ይሆናል ማለት ነው። ይህን ክሊክ በምናደርግበት ጊዜ ጀስቲፋይ ይሆናል ማለት ነው። ስለዚህ ፕሪንት ሲሆን በዚህ አይነት መልኩ መቀመጥ ይኖርበታል። ሌላው የምንመለከተው ምንድን ነው? እንዲሁ ሴሌክት እንዳደረግን ቀጥታ እዚች ጋር እንሄዳለን። ይሄ ላይን ስፔሲንግ የሚባለው ነው። ላይን ስፔሲንግ በላይኖቹ መካከል ያለ ክፍተት ማለት ነው። ስለዚህ እኛ በፈለግነው ስታይል አሁን 1.15 ላይ ነው። ከፈለግን 1.5 ማድረግ እንችላለን። ከፈለግን 2 ማድረግ እንችላለን። ያ እንደኛ ኢንተረስት ነው የሚወሰነው ወይም እንደኛ ፍላጎት ይወሰናል። ግን ኖርማል የሆነው የፎንት ሳይዝ ይሄኛው ነው፣ 1.5 ነው ብዙ ጊዜ የምንጠቀመው። ስለዚህ ይችን ክሊክ በማድረግ ፎንት ሳይዛችንን አድጀስት እናደርጋለን ማለት ነው። ሌላው ሃይላይት ማድረግ የምንለው ነው። ሃይላይት ማድረግ የፈለግናትን ፓርት መርጠን አሁን ለምሳሌ ከዚች መልስ ያለችውን ይችን እንደ
ፖይንት ወይም ትኩረት ማድረግ ያለብን ነጥብ ከሆነች ሴሌክት በማድረግ ይቺን ክሊክ በማድረግ ሃይላይት እናደርጋለን። ያው ከፈለግን ይሄን ከፈለግን ያው ከለሩን በፈለግነው ስታይል በማስቀመጥ ያው ክሊክ በማድረግ ሃይላይት ማድረግ እንችላለን ማለት ነው። ለመመለስ ከፈለግን ሴሌክት አድርገን ይሄ ኖ ከለር የሚለውን ክሊክ እናደርጋለን። ስለዚህ በዚህ አይነት መልኩ ኤዲት እናደርጋለን። ሌላ ምን መለከተው ነገር ያው ፎንት ሳይዙን ማሳደግና የፓራግራፉን ፎንት ሳይዝ ማሳደግና መቀነስ ወይም ፎንት ሳይዝና ፎንት ስታይሉን ማስተካከል ከፈለግን ሴሌክት በማድረግ አሁን ካሊብር የሚለው ላይ ነው ያለው። ቲችን ክሊክ በማድረግ የፈለግነውን ፎንት ስታይል መምረጥ እንችላለን ማለት ነው። አያችሁት? ይህን ስንቀያየር የፎንት ስታይሉም እየተቀያየረ ይሄዳል። ስለዚህ ይሄ የአማርኛዎች ሲሆን ነው እንደዚህ አይነት ምልክት የሚያሳየን። ስለዚህ እንዲህ አይነት አማራጮች ስላሉ የፈለግነውን መርጠን ክሊክ በማድረግ ፎንት ስታይሉን መቀየር እንችላለን ማለት ነው። ሌላው ፎንት ሳይዙን ያው እዚች ጋር ክሊክ በማድረግ 12 ላይ ኖርማል የሆነ ለምሳሌ ሪሰርቾች ምናምን እነሱን በኖርማል ፎንት ሳይዝ የምንለው 12 ነው። ለሪሰርቾች እና እንደዚህ አይነት መሰል ጽሁፎች ከሆኑ ማለት ነው። ስለዚህ ይቺን ክሊክ በማድረግ ያው ፎንት ሳይዙን እናስተካክላለን ማለት ነው። ሌላው ለምሳሌ እዚች ጋር ቡሌቲንግ ለመጠቀም ከፈለግን ያው እዚች ጋር ቺን ክሊክ በማድረግ ያው የፈለግነውን ቺን ክሊክ እናደርጋለን። ያው ቡሌቲንግ ተጠቀምን። ከዚያ ከፈለግን ሌላ እንደዚህ በቡሌቲንግ እንዲቀጥል ከፈለግን እዚች ጋር ክሊክ አድርገን ኢንተር እንላለን። ከዚያ ኢንተር እያልን እየጻፍን እንቀጥላለን ማለት ነው። ያው እንዲህ እያደረግን እንቀጥላለን ማለት ነው። ስለዚህ ይሄ ያው ለማሳየት ያህል ነው። አሁን ግን ወደ ነበረበት ልመልሰው። ወደ ነበረበት ለመመለስ የምንጠቀመው ያው እዚች ያለችው ነው። ይቺ አንዱ የምትባለዋል። ምንጊዜም በምንጽፍበት ጊዜ ስህተቶች ልንሰራ እንችላለን። ስለዚህ ያንን ስህተት ለማስተካከል ወደኋላ ወደ ነበርንበት ለመመለስ ይችንን ክሊክ እናደርጋለን ማለት ነው። ያው ክሊክ በማደርግበት ጊዜ ወደ ነበረበት ተመለሰ ማለት ነው። ወደ ይሄ አንዱ ነው፣ ይሄ ሬዱ ነው። ይሄ ደግሞ ወደ ፊት ለመመለስ ይሄ ቅድም የጻፍኩት ወይም ቡሌቲን የተጠቀምኩበት ለመመለስ ይሄን እንጠቀማለን ማለት ነው። ስለዚህ አሁን ወደ ፓራግራፉ ልመልሰው። እንዲህ በማድረግ ቡሌቲን መጠቀም እንችላለን። ሌላው ነምበሪንግ ነው። ነምበሪንግ ያው ይቺ ነው የምንጠቀመው። አያችኋት? ነምበሪንግ የምትለዋን ይችን ክሊክ በምናደርግበት ጊዜ ይሄ ይመጣል። ስለዚህ ይኸው የፈለግነውን የነምበሪንግ ስታይል አያችሁት፣ ስቀያይረው በራሱ ጊዜ እየተቀያየረ ይሄዳል ማለት ነው። ለምሳሌ ይህን የመጀመሪያውን ላድርግ ብን ይኸው አንድ ቁጥር አስቀመጠልኝ። ከዚያ ኢንተር እያልኩኝ ነምበሪንጉን እየሰጠው ቀጥላለሁ ማለት ነው። አንዱ በማለት ወደኋላ ልመለስ። ስለዚህ በዚች አይነት መልኩ ይችን አድጀስት ካደረግን በኋላ እንዴት ፕሪንት ማድረግ እንችላለን የሚለውን ስንመለከት በቀጥታ ይህንን አድጀስት ካደረግን በኋላ ይሄኛውን ክሊክ እናደርጋለን። ፋይል የሚለውን ማለት ነው። ፋይል የሚለውን ክሊክ በማድረግ ከዚያ የዚች ጋር እንመጣለን። በቀጥታ ወደታች በመውረድ እዚች ጋር ፕሪንት የምትለዋን ክሊክ እናደርጋለን። አያችሁት? አሁን ይሄ ፕሪንት ሌይአውት የሚባል ነው። ልክ ወረቀት ላይ ፕሪንት ሆኖ ሲወጣ እንዲህ ሆኖ እንደሚወጣ ነው የሚያሳየን። ስለዚህ ይህንን ክሊክ በማድረግ በቀጥታ ይቺን ክሊክ እናደርጋለን ማለት ነው። የፈለግነው ኮፒ ሲላል እዚህ ጋር አንድ ኮፒ ከፈለግ ያው አንድ ነው፣ ሁለት ከፈለግ ሁለት በማድረግ ይሄኛውን ክሊክ ስናደርግ ፕሪንት ሆኖ ይወጣልናል ማለት ነው። ስለዚህ ውድ የዩቲዩብ ቻናል የተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ፣ ካልወደዳችሁት ዲስላይክ በማድረግ ማድረግ ይቻላል።
ይህንን እነዚህንና እነዚህን የመሳሰሉ ቪዲዮዎችን ለማግኘት ከፈለጋችሁ ከዚህ ቪዲዮ ስር ያለውን ሰብስክራይብ የሚለውን በተን በመጫን ሁሌም የሚለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ። ባይ ባይ።